ዓለም ጉዷን በእንግሊዘኛውም በአማርኛውም ትርጓሜ ተሸክማለች። ሰርክ ያደረ የሚሰማው ጉዳይ ከፊሉ ወቸው ጉድ ሲያሰኝ አንዳንዱ ደግሞ እንደብሂሉ ጉድ ሳይሰማ ያስብላል። አሃዱ ሬዲዮ አግራሞትን የሚያጭሩ ጉድ የሚያስብሉ ጉዳዮች ምንድናቸው? ዛሬ ሳለም ላይ ምን አዲስ ነገር ተከስቷል የሚለውን ለውድ ቤተሰቦቹ ለመንገር የጉዳለም የተሰኘ ዝግጅቱን ወደናንተ ያቀርባል። በየቀኑ በየሳምንቱ የሚሰሙትን ድንቃ ድንቅ ጉዳዮችን ከupi.com እና ኦዲቲ ሴንትራል ድረገጾች በሰፊው ተተንትነው አግኝተናቸዋል። ወይ ግሩም ድንቅ ያስባሉንን ጉዳዮችን እንነግራችኋለን። እመቤት ሲሳይ አሰናድተዋለች። ሃይማኖት የተሻ አቀርብላችኋለሁ። ዜጎች ገቢያቸው አደገ ገንዘባቸውም ጨመረ የሚባሉት ምን ሲሆኑ ነው ቢባል ገቢያቸው አድጎ መሰረታዊ ፍላጎቶቻቸውን በበቂ አሟልተው ወደ ቅንጦቱ ሲያመዘኑ ነው። ነገር ግን ሉክሰምበርግ በተባለችና አውሮፓ ውስጥ በመትገኝ ሀገር ውስጥ መንግስት ዜጎቹን የሚወደው መኪና ባይኖራቸው ነው። 46 ከመቶ የሚሆኑ ሰዎች ከሌላ ሀገር መጥተው ሰርተው የሚመለሱባት ሉክሰምበርግ 110 ሺህ የሚሆኑ ሰራተኞች ከፈረንሳይ 50 ሺህ ሰራተኞች ደግሞ ከጀርመንና ቤልጅየም በየቀኑ እየተመላለሱ ነው የሚሰሩት። ስራቸውን ጨርሰው ወደ ሀገራቸውና ቤታቸው መመለስ ይፈልጉ ደግሞ ምንም አይነት የትራንስፖርት ወጪ ሳይወጡ የሀገሪቱ መንግስት ባዘጋጀላቸው ዘመናዊ የባቡርና ባስ አገልግሎት በነጻ መጓዝ ይችላሉ። ይታያችሁ እንግዲህ 160 ሺህ የሚሆኑ ሰራተኞች ከሌላ ሀገር ከሰፈር አይደለም ከሌላ ሀገር ነው ወደ ሉክሰምበርግ ገብተው ሰርተው የሚወጡት። እዛች ሀገር ውስጥ ምንም አይነት ትራንስፖርት በነጻ ነው የሚፈልጉበት ቦታ ድረስ ቱሪስት ቢሆኑም ምንም አይነት የትራንስፖርት ወጪ አያወጡም። ይህ እንዲሆን የሀገሪቱ መንግስት የወሰነው ሀገሪቱ አካላት የህዝብ ቁጥር እኩል ሊባል የሚችል መኪና በመብዛቱና የአየር ብክለትና መንገድ መጨናነቅ በመፈጠሩ ምክንያት ነው። በዚህ ምክንያት እናንተ መኪና ትግዙ እኔ የፈለጋችሁት ቦታ በነጻ ደርሳችኋለሁ ሲል የሀገሪቱ ዜጎችም እሺ ካልክ ብለው መኪና መግዛታቸውንና ማሽከርከራቸውን እየቀነሱ ይገኛሉ። የትም መሄድ ቢፈልጉ ግን በፈለጉት ሰዓት ምቹ ባቡሮችንና ባሶችን አዘጋጅቷል። ትራንስፖርት ታሪፍ ሰማይ በነካበትና ምነው መኪና በኖረኝ በሚባልበት በዚህ ዘመን መኪና የማይገዙ ዜጎችን የሚያበረታታ መንግስት አለ ሲባል አያስገርምም ትላላችሁ? ወይ ጉድ! መቼስ ዘንድሮ አንሰማው የለም ወደ አስባለን ሌላ ጉዳይ ልናሳልፋችሁ ነው። ሊና ትባላለች። ኮሎምቢያዊት ናት። በህይወቷ ብዙ ያልተሳኩ የፍቅር ግንኙነቶችንም ታሳልፋለች። በዚህም በጣም የተጎዳችው ወጣቷ ሊና የተለያዩ ሀሳቦችን አወጣች አወረደችና የመጨረሻ ኢላማዋ ያደረገችውን አዛውንቶችን ሆነች። በዚህም ሀሳቧ ውስጥ መጀመሪያ መነሻዋ ያደረገቻቸው ሁሌ ጠዋት ከቤቷ ስትወጣ ልክ ባልሆነ አስተያየት የሚያዋትን ጡረተኛ አዛውንት ነው። የፍቅር ግንኙነት ካልተሳካ የገንዘብ ነጻነት ሊኖረኝ ያስፈልጋል ብላ የወሰነችው ወጣት በአንድ ሰው ብቻ አላቆመችም። በዚህም በፓርኮችና ሰዎች ብቻቸውን ተቀምጠው በሚያዘወትሩባቸው ቦታዎች መሄድ ተጀምራለች። በዚህም ለአንዲት ሴት የሚያስፈልጋትን ነገር ሁሉ ማሟላት ይችላሉ ያለቻቸውን ሰባት ጥሮተኛ አዛውንቶችን ለፍቅር ጓደኝነት በአንድ ጊዜ በመያዝ በገንዘብ እንዲደግፏት አድርጋ የጠበቀ ግንኙነቷ ላይ ባለችበት ወቅት ነው እንግዲህ በህግ ተጠያቂ ተደረገችው ይለናል የኦዲቲ ሴንትራል ዘገባ። ፍርዱን ለእናንተ ተውኩት። ወደ ሌላ ጉድ ነው የተሰኘ ጉዳይ እናሳልፋችሁ። መቼስ ጆሮ አይሰማው የለም። ግን እንዳትሞክሩት ወደ አስባለን ጉዳይ እናሳልፋችሁ። በህንድ አንድራ ፕራዴሽ በተባለች ግዛት ውስጥ በሚገኝ አንድ ኩሬ ውስጥ የተንሳፈፈ አስከሬን ያዩ ሰዎች ተደናግጠው ለፖሊስ ለመደወል ያስቡና ቆይ እስቲ ትንሽ እንየው ምናልባትም ዋናተኛ ከሆነ ብለው አልፈው ይሄዳሉ። በዚህ ውስጥ ነው እንግዲህ ከቀኑ 7 ሰዓት እስከ 12 ሰዓት ድረስ ምንም የማይንቀሳቀስ መሆኑን ሲያዩ ለፖሊስ ይደውላሉ። የአካባቢው ፖሊስ ሲመጣ ያየው ነገር አስደንግጦት ወደ ውሃው ገብቶ በአስቸኳይ የሚታየውን አስከሬን ወደ ዳር ማውጣት ይጀምራል። በዚህ ሰዓት ነው እንግዲህ ይህ አስከሬን መስሎ የሚታየው ሰው ለአስር ቀናት አድካሚ ስራ ሲሰራ ካሳለፈ በኋላ ውሃ ላይ ትንሽ ረፍት ወይም በእንግሊዘኛው ናፕ ለማድረግ ውሃው ላይ ተንሳፎ የተኛ በህይወት ያለ ሰው መሆኑን የተረዱት እናም ከእንቅልፉ የቀሰቀሱት መሆኑን ያሳወቁት። አስቡት እስኪ አስከሬን ነው ብላችሁ ፖሊስ ጠርታችሁ ባላችሁበት ሁኔታ ሰውየው በህይወት ኖሮ ቆሞ ሲሄድ ስታዩት እንዴት ልትደነግጡ እንደምትችሉ።
ብቻ ግን የተግባር ካለለምምድ የማይሞከር መሆኑን በዛው ያሰባችሁበት እንላለን። ትዝታ ረጅም ፍቅር ረጅም ውበት ቢጠወልግ ሰውነት ቢጃጅም የሚለው ሙዚቃ የሚያዘፍን አንድ ጉዳይ እንንገራችሁ። አሜሪካዊ የሁለተኛው ዓለም ጦርነት አርበኛ ናቸው። እድሜያቸው ደግሞ 100 ዓመት ነው። ታዲያኝ ሃዛውንት የ96 ዓመት የእድሜ ባለጸጋ የሆኑትን እጮኛቸው ማግባታቸው ነው የተገለጸው። ጥንዶቹ በሰርጋቸው ምሽት በፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በተዘጋጀ የራት ግብዣ ላይ መታደማቸውም ነው የተሰማው። ይህንን ሰርግ ምን ልንለው እንችላለን? መልሱን ለእናንተ ትተናል። ጥንዶቹ ፍቅር ለወጣቶች ብቻ አይደለም እኛም የፍቅር ስሜቶች አሉን ስንገናኝ ልባችን ይመታል ሲሉ መናገራቸው ነው የተሰማው። አሜሪካው የሁለተኛው ዓለም ጦርነት አርበኛ ሃሮልድ ቴረንስ እና ፍቅረኛቸው ጃን ሶረሊን በፈረንሳይ ኖርማንዲ በዲዴ የባህር ዳርቻዎች አቅራቢያ ጋብቻ ስነ ስርዓታቸውን የፈጸሙ ሲሆን ጥንዶቹ ፍቅር ዘላለማዊ መሆኑን አረጋግጠዋል በሚል ተወስደዋል። የመቶ ዓመት እድሜ ባለጸጋው ሙሽራ የሰርጋቸውን ዕለት በህይወቴ ውስጥ ምርጡ ቀን ሲሉም ገልጸውታል። ጥንዶቹ በፈረንሳይ የተከበረው 80ኛው ዲዴ የድል ቀን ላይ የሰርግ ስነ ስርዓታቸውን የፈጸሙ ሲሆን በዓሉን ለማክበር የወጡ ሰዎች ሙሽሮቹ ለጋብቻ ስነ ስርዓታቸው ወደ ከተማ ማዘጋጃ ሲሄዱ መልካም ምኞታቸውን ሲገልጹላቸው ታይቷልም ነው የተባለው። በራት ግብዣው ላይም የፈረንሳይ ፕሬዝዳንት ኢማኑኤል ማክሮንና አዛውንቱ የአሜሪካው ፕሬዝዳንት ጆ ባይደን ሳይቀሩ የሌሎች ሀገራት ወጣትና አዛውንት መሪዎችና ተወካዮች እንደተገኙበትም ነው የተነገረው። በሉ እንግዲህ የአብርሃምና የሳራ ጋብቻ አድርግላችሁ ብለን እኛም መርቀናቸዋል። ወደ ሌላ ሁሌም ምሳሌ ወደ ሆኑት ጃፓናውያን ጉዳይ ልናሳልፋችሁ ነው። ጃፓኖች ለዜጎቻቸው የሚጨነቁና አብዝተው ደህንነታቸውን ለማስጠበቅ የሚጠሩ ናቸው። ለምን ይህን አላችሁ ብትሉን ምክንያቱን ልንነግራችሁ ነው። በጃፓን የትልቅ ቴክኖሎጂ ኩባንያ ኦፕሬተሮች ወይም የጥሪ ማዕከል ሰራተኞች ከደዋዮቻቸው የሚደርሳቸውን ጩኸትና እነሱ ላይ የሚፈጠረውን ጭንቀት ለመቀነስ የሚያስችልና የተናደዱ ድምጾችን ወደ ለስላሳ ድምጽ የሚቀይር አርቲፊሻል ኢንተለጀንስ መሰራቱን የተገለጸው። ደንበኞች ቁጣቸውን እነሱ ላይ በብዛት ከመግለጻቸው የተነሳ ሰራተኞቹ ለጭንቀት ይዳረጋሉ። ለዚህ መፍትሄ ናቸው የተባሉ የመዝናኛ ቴክኒኮችን እንዲጠቀሙ ቢመከርም ማለትም ሙዚቃ መስማት፣ ዮጋ ወይም የተመስጦ ስፖርቶችን መስራት እንዲሁም ለጭንቀት የሚመከሩ ህክምናዎችን ማድረግ ብቻውን መፍትሄ ሊያመጣ አይችልም። ስለሆነም ይህን ጭንቀት ለማስቀረት ጩኸትና ጠባጫሪ ንግግሮችን በመለየት ወደ ጥሪ ማዕከሉ ሰራተኞች በሜካኒካል ማይክሮዌቭ በሽርፍራፊ ማይክሮ ሰከንዶች ከመድረሱ በፊት የብስጭቱ ድምጽ ተቀይሮ ወደ ለስላሳና የተረጋጋ ድምጽ እንዲሆን ያደርጋል ሲል ያስነበበው ኦዲቲ ሴንትራል ነው። ተመልከቱልኝ እንግዲህ ለዜጋ ጆሮና አእምሮ መጨነቅ የደረሰበትን ደረጃ። ውድ ቤተሰቦቻችን ጉዳይስ ባሉ ያልናቸውን ጉዳዮች መራርጠን ወደ እናንተ ውድ ቤተሰቦቻችን የምናቀርብበት የሳምንቱ የጉዳ ለመሰናዷችን የዛሬው ይህ ነበር። ሳምንት በሌላ የጉድ ጉዳዮች እስክንገናኝ መልካም ሳምንት ይሁንላችሁ።